በልጃቸው ማረግ ወድ ላይ ያው ቤተሰብ ይምጣ ዘመድ አዝማድ በደስታው ይሰብሰብ። ሰላም ጤና ይስጥልኝ ውድ ያህና ለሚዲያ ቤተሰቦች እንደምን ሰንብታችኋል? ተወዳጇና ልበቀናዋ አርቲስት ሜላት ነብዩ ልትሞሸር ሽምግልና ወደ ቤተሰቦቿ ጋር ተልኳል። ሽምግልናውን ተቀባይነትም አግኝቷል። ለመሆኑ እርጋቷ የሚያስቀናው በመንፈሳዊ ህይወቷ ጠንካራ የሆነችውን አርቲስት ለማግባት ወደ ቤተሰቦቿ ሽምግልና የላከው ሰው ማን ነው? በዚህ ቪዲዮ የምናየው ይሆናል። አብራችሁን ቆዩ። ተዋናይት ሜላት ነብዩ ተወልዳ ያደገችው በመዲናችን አዲስ አበባ ነው። የአንደኛ ደረጃ ትምህርቷን በአዲስ አበባ የመጀመሪያ ደረጃ ትምህርት ቤት፣ ሁለተኛ ደረጃ ትምህርቷን በመድኃኔዓለም ትምህርት ቤት እና የከፍተኛ ትምህርቷን ደግሞ በሪፍት ቫሊ ኮሌጅ ተከታትላለች። ወደ ኪነ ጥበቡ ደግሞ የገባችው በ15 ዓመቷ ማስታወቂያ በመስራት ሲሆን ማስታወቂያውን ለመስራት የገባችበት አጋጣሚ ይህን ይመስላል። አንጋፋው የማስታወቂያ ባለሙያ ሰራዊት ፍቅሬና ኮሜዲያን አስረስ በቀለ በመኪና እየሄዱ በአጋጣሚ ሜላትን ያዩታል። ከዚያም መኪናቸውን አቁመው ለምን ማስታወቂያ ትሰሪም ብለው ይጠይቋታል። ከዛም ስልኳን ተቀብለዋት ይለያያሉ። ከሁለት ሳምንት በኋላ ደውለውላት ማስታወቂያውን መስራት ጀመረች። በመሃል ወደ አሜሪካ ትሄዳለች። ከሁለት ዓመት በኋላ ግን ወደ ኢትዮጵያ ተመለሰች። የተመለሰችበትን ምክንያት ስትገልጽ ኢትዮጵያ ሀገሬን ስለምወዳት አሜሪካ መኖር ደስታ አልሰጠኝም እና እዚሁ ለመኖር ወስኜ ተመለስኩ ትላለች። እንደተመለሰችም ቀዩ የሚል ፊልም መስራት የፊልም ኢንዱስትሪን ትቀላቀላለች። ስላገኘሁሽ ቤትሽ ስለመጣሁ በጣም ደስ ብሎኛል። እኔም ደስ ብሎኛል። አመሰግናለሁ። መጣሽ እያሉ በሞቴ ስኪን ባፈር ሰዋል። ኧረ ቤስቱ ገላት አቃጠልኩልሽ። መጀመሪያ የተገናኘ ነው አርያ ሰው ላይ ሽልማት ላይ ነበረ ተሰራ ሳይሽ በጣም ነበር የደነገጥ። ፕሮግራሚን ያደመቃችሁ ትነበረላችሁ አንቺ ነሽ ደ ፕሮግራሙን በጣም ያደመቅሽው። ለምን በጣም በኢትዮጵያዊ ልብስ የሚያምር አበሻ ቀሚስ ለብሰሽ ነበር ያገኘሽ ተሰሻለሽ እና የእውነት ያስደነገጥሽኝ። ከዛ ደግሞ የባህል አምባሳደር ነች ደግሞ ስትሸለም ሰ በጣም ነው የተገረምኩት ስላንቺ በጣም እና ይመስለኛል ብዙዎች ስላንቺ አላወቁም እና መታወቅም አለበት። ይቅርታ ጉንፋን ስለያዘኝ ክሪለው መታወቅም አለበት። ምክንያቱም ኢትዮጵያዊነትን ነው እያንጸባረቅሽ ያለሽው። ከአመት እስከ አመት አበሻ ልብስ ነው የምትለብሽው። ይሄ መኖሪያ ቤትሽ ነው አሁን ያለሁት እና መመኛው ቤት ነው እየኖርሽ ያለሽው። በጣም እድለኛ ነች። በጣም ትልቅ ሰው ነች። በእውነት እኔ በጣም ነው የማከብርሽ በጣም ማለት ነው። እና የተወሰኑ ጥያቄዎችን እንጠይቅሻለሁ። ምንድነው አበሻ ቀሚስ ከስንት አመት ጀምሮ መልበስ ጀመርሽ? እንዴትስ ኢትዮጵያዊነትን እንዴት ነው የምታዩ? ለዚህ ትመልሽልኛለሽ? ሰብ መቼ እንግዲህ 16 አመት በላይ ያስቆጠርኩኝ ባህላዊ ልብስ መልበስ ከጀመርኩ የተወለድኩበትን አካባቢ ብቻ ሲሆን የሁሉንም ኢትዮጵያ ውስጥ ያሉትንመጠቅሳችን አምለብስ ና ልክ እንደምታይኝ የዕለት የዕለት እንቅስቃሴ እንደዚህ ሁሌም ባህላዊ ልብስ ከመለስ ነው ማሳልፈው ስራ ስሰራ ረፍት ሲሆን ጉዞ ሳደርግም በቃ በባህላዊ ልብስ ከአካባቢ ወደ አካባቢ ሳሄደ እዛ አካባቢ ላሉት ልጆች ያለ ማስተዋወቅ ከነዚህ እያሉ ከአነጋገሩ በምችለው መጠን እሱን ነገር ነው የምጠቀም። ዘመናዊ ምግብ ብዙም አይመቸኝ፣ ዘመናዊ ኑሮ ብዙም አይመቸኝ። ያ ባህላዊ ና ባህላዊ ልክ እንደምታየው በዚህ ቂጣው፣ ጭብጣው፣ ድንቹ ይህን ለነገር ደስ ስልስ ነው የምጠቀም። ኢትዮጵያዊነት ለእኔ ከቃላት በላይ ነው። እውነትን እንነጋገር ከተባለ ለምን ኢትዮጵያ ታይታ ወይም ደግሞ ተገልጻ ማታልቅ መጽሐፍ ነች። እኛ በእኛ ቃላት ወይ በእኛ አንደበት አትገለጽ ለደም አይተን የምንመሰክርላት ነገር ነው። ለምን ኢትዮጵያ ከቃላትን በላይ ነች። እንደምቀ እኛ አያያዝ ስለማንችል አጠቃቀም ስለማንችል ነው እንጂ ከዚህ በላይ ወርቃማ ነገር ማሳያ ነች ኢትዮጵያ። ለምን ብዙ ነገር ብዙ ባህል ብዙ ማንነት ብዙ ደስ የሚሉ ነገሮች አሉ። ታይተው የማይጠገቡ የማይሳለችው የቱሪስት መስህቦች የዞች ከቦታ ቦታ የምታያቸው እያንዳንዳቸው ነገሮች ቀልብ የሚስቡ የሚያማምሩ ነገሮች ማለት ነው።
የሚጠቅምበት አይደለም። አሊባልታ ስንጫወት በዛ ፍዛዛችን እያሳለፍን አሳልፈን ለሌላ ሰው እየሰጠናት ነው ያለን እንደውም እንጂ እኛ እየተጠቀምንበት እኛ እየኖርንበት አይደለም። እንኳን መናገር ለምን እንደዛ ቢሆን አባቶች ኑረውባታል፣ እየኖሩባት ነው ያሉ አባቶች አሉ። ገዳማት ውስጥ ያሉ በጣም በተለያዩ አድባራት ውስጥ ያሉ አሉ። በትክክለኛ ሚስጥሯን ታሪኳንም እነሱ በደንብ አጣጥመው እየኖሩባት ነው የቀደሙትም እንደዚህ። እኛ ግን አሁን አቲካራ ከሌ እንደዚህ ሆነ ከሌ እንደዚህ ሆነች በቃ የዋዛ ፈዛዛ አይነት ነገር ነው እንጂ ትክክለኛ ኢትዮጵያን ፈልገን አላገኘናትም። ራሳችንን በደንብ ፈልገን አላገኘንም። ከዚህ በላይ ሀብት ያላት ሀገር እንደ ኢትዮጵያ የለም ብዬ ብደመድም ሸት አይባልም። ለምን ብዙ መከባበር፣ መዋደድ፣ መግባባት በንግግር ሳይሆን በፊት ለፊት በመታየት እውነተኛ ጋር ነው እና ከምትበዩ ከምትጠጩ ከለቅሶች፣ ከሰርግሽ፣ ከክርስትናሽ፣ ከግብረ ሰላም፣ ግጥንግጥ፣ ሰንበቴ ከዛ ሁሉ ጋር አያይዘሽ ወደ ባህል፣ ወደ እምነት፣ ወደ ማንነት ስታመጪ ኢትዮጵያ ውስጥ ትክክለኛ ነገር አለ ተሰጥቶናል። ግን ያንን አምኖ ያለመቀበል ነገር አለ። በጣም እሱ እውነት ነው። ይህን ምግብ ከምንበላ ይልቅ ማን ነው የሚባለውን ቂጣ ምንድን ነው ፒዛ እንደ አንችል እሱን ብንበላ የሚቀለል ስኛው የምናሾፍ ነው ያለን። ግን አሁን እዚህ በላይ እንጎቻ፣ እዚህ በላይ እዚህ በላይ ድንች እንደዚህም ብለሽ ስታዩ እራስሽ ነገር በቃ ጓሮሽ ውስጥ አሁን ምንም ምናልባት እናቶቻችን በእጃቸው የሚፈጩ ነበር በፊት። አሁን ወደ ወጮ ገባ እንጂ አዎ በእጅ ተፈጩ ነው። ግን ይሄ ከጓሮሽ ተዘምሮ ከጓሮሽ ታጭሎ ከጓሮሽ ተወቅቶ ምንም አይነት ፋብሪካ ወይ ምንም አይነት ሌላ ነገር ሳይቀላቀልበት እንደዚህ አይነት ጣዕም ያለው ምግብ መመገብ ከኢትዮጵያ ውጭ ሌላ ቦታ ሜላት ነብዩ ከፊልም ባለሙያነቱ በተጨማሪ ጎበዝ ነጋዴ ነች። ሞርኒንግ ስታር ላይ ፌሻል መስሪያ የውበት ሳሎንና ከጎኑ ደግሞ መነጽር፣ ሰዓት፣ ሽቶ መሸጫ ሱቅ አላት። ራሷ ፌሻል ተምራ በትርፍ ጊዜዋ እዛው ሳሎን ውስጥ ትሰራለች። በራሷ ስምም ሜላት ፐርፊውም የሚባል ሽቶ አምርታ ለገበያ ልታበቃ ዝግጅት ላይ ነች። በቅርቡ ሁለተኛዋን ቅርንጫፍ ቦሌ አካባቢ በሚገኘው ዋርካሞል ሁለተኛ ፎቅ ላይ ስራ ጀምራለች። የሚያቋት ጠንካራ ሴት እንደሆነች የሚመሰክሩላት ሜላት ነጋዴ፣ የፊልም ባለሙያ፣ የፌሻል ባለሙያ እንዲሁም በጎ አድራጎት ላይ ቀድማ የምትገኝ መንፈሳዊ ህይወቷ ጠንካራ ሴት ነች። እነዚህን ሁሉ ስራዎቿን ሳታዛንፍ እየሰራች በጎን ደግሞ ገዳማትን እየዞረች ማየትና በረከትን መሰብሰብ፣ ደከም ያሉ ገዳሞችን ገንዘብ ማሰባሰብ፣ ማደስና አዲስ ቤተክርስቲያን ማሰራት የማይጓደል ተግባሯ ነው። በልጅነቷ የወለደቻት ዲዳ የምትባል በአስራዎቹ መጀመሪያ የምትገኝ ልጅ አለቻት። እንደምታስታውሱት ከዚህ በፊት ከተዋናይ ሞዴል ሄኖክ ድንጎ ጋር ፍቅር መጀመራቸውን ይፋ አውጥተው ብዙ ህዝብ በተሰበሰበበት ቦታ ሄኖክ ታገብኛለች ጥያቄ አቅርቦላት ሜላትም አዎ ብለው አስረው ነበር። ብዙ ሰዎችም መጨረሻችሁን ያሳምረው ብለው መርቋቸው ነበረ። ነገር ግን ብዙ የተባለለት የጥንዶቹ ፍቅር አነጋጋሪ በሆነ መልኩ ተቋጭቷል። ዛሬ ሄኖክ ሌላ የፍቅር ግንኙነት ውስጥ ያለ ሲሆን ሜላትም ልታገባ ሽማግሌዎች ቤተሰቦቿ ጋር ተልቀው እሽታን አግኝተው የሰርጉ ቀን ቁርጠው ተመልሰዋል። የሰርጉም ቀን መስከረም 1 ቀን 2015 ይደረጋል ተብሎ ይጠበቃል። ሽማግሌም የላከው የወደፊት ባሏ ስሙም ሚኪ ይባላል። ሜላትና ሚኪ የፊታችን መስከረም 1 2015 ጋብቻቸውን ይፈጽማሉ። ለሚኪና ለሜላት ያሰቡት እንዲሳካ መስከረም 1 ቀን ደግሞ ለነሱ ልዩ እንድትሆን ከወዲሁ ሀና ላይ ይመኝላቸዋል። ለዛሬ የነበረን ፕሮግራም ይህን ይመስል ነበረ። በሌሎች ፕሮግራሞች እስክንገናኝ ድረስ ቸር ሰንብቱ።